እኔ ስለ ሀገር ነው የሞላብኝ ለናገረው እንደ ሀገር የምንፈራው ሳይሆን የሚሆነው እግዚአብሔር የተናገረው ነው የሚሆነው። ግን አንድ ነገር እርግጥ ነው፣ እግዚአብሔር ሰውን በነቢይ እጅ ያወጣል። ያ የውዳችን ድምጽ ዛሬ ሲወረወር ወደ የቤታችን ይገባል። ይሄን ሚዲያ ያያያችሁ ያላችሁ ወደ ቤታችሁ ይገባል። ሃሌሉያ! የእግዚአብሔርን ድምጽና የእግዚአብሔርን ኃይል የምንካፈልበት ምሽት ነው። አሜን። ክብር ለጌታ ይሁን። አሜን። እዚህ ያለነው የጌታን ድምጽ ለመስማት ኃይሉን ለመካፈል ነው። አሜን። የ2015ን እግዚአብሔር በ2015 ምንድነው ያዘለን? እግዚአብሔር በ2015 ለያዘልን ነገር ደግሞ የሚያካፍለን ኃይል አለ። የሚያሰማን ድምጽ አለ። እግዚአብሔር ተናገረ፣ እኔም ይሄን ሰማሁ፣ ኃይል የእግዚአብሔር ነው ይላል እግዚአብሔር ቃል። ሃሌሉያ! ክብር ለጌታ ይሁን። አይ ቲንክ በትንቢት መንፈስ እንደምትሆኑ ተስፋ አደርጋለሁ። የሚያስፈልገን የትንቢት መንፈስ ነው። ክብር ለጌታ ይሁን። የትንቢት መንፈስ ሲመጣ የምትሰሙት ከእግዚአብሔር አፍ አንድ ቃል ይሆንና ግን ሚሊየን ይሆናል። ማለት ለእያንዳንዳችን በግላችን ያ ድምፅ ይተረጎማል። የትንቢት መንፈስ ሲመጣ በየልባችን ውስጥ ድምፅ ይሆናል። ክብር ለጌታ ይሁን። ምናልባት እዚህ የምትሰማው ቃል ሁለት ሶስት እንኳን ቢሆን በትንቢት መንፈስ ውስጥ ስንሆን ግን ሚሊየን ሚሊየን ይሆናል። እግዚአብሔር አንድ ነገር ሲናገር የምንሰማው ግን ብዙ ነን፣ የሚደመጠው ብዙ ነው። ዝግጁ ናችሁ ዛሬ ለትንቢት መንፈስ? ሃሌሉያ! ዛሬ የምስራች የምንሰማበት ቀን ነው። ጎናችሁ ያለውን ሰው የምስራች የምሰማበት ቀን ነው በሉት። አምላክ እግዚአብሔር ያዘልህን ነገር ትሰማለህ። ሃሌሉያ! ያን የሚያስፈጽም የእግዚአብሔር ኃይል ይከተላቸዋል። ሃሌሉያ! እንደ አገር የምንፈራው ሳይሆን የሚሆነው እግዚአብሔር የተናገረው ነው የሚሆነው። የፈራነው አይሆንም። ኖርማሊ ሰው የፈራው ይደርስበታል ይባላል። ግን ኢትዮጵያ ውስጥ አሁን የምነግራችሁ የምንፈራው አይሆንም። አሜን። እግዚአብሔር መልካም ጊዜን ይዞልናል። እግዚአብሔር መልካም ጊዜን ይዞልናል። እንግዳ ነገሮችን እንሰማለን። ለሰው የማይቻል ለእግዚአብሔር ይቻላል። ለብዙ ጊዜ ያልተቻለ በአንድ ሌሊት ይቻላል። ሃሌሉያ! እግዚአብሔር ቀስትን ይሰብራል፣ ጦርን ይሰብራል። እግዚአብሔር አምላክ ሃሌሉያ! ለእናንተስ ምንድን ነው ያለው? እግዚአብሔር በነቢዩ ይናገራል። እኔ ስለ ሀገር ነው የሞላብኝ ልናገረው ጦርነት አይሆንም፣ ጦር አይሆንም፣ ቀስቱን እሰብራለሁ ብሏል እግዚአብሔር። ሃሌሉያ! እግዚአብሔር ጦርን ሰበረ ብሎ አንድ ሰው ይጮህ። ሃሌሉያ! ያልተሰማን እንግዳ ነገር አደርጋለሁ ብሏል እግዚአብሔር። ያልታሰበን እንግዳ ነገር እግዚአብሔር ያደርጋል። ዛሬ እዚህ ቦታ የትንቢት መንፈስ አለ። ፍጻሜያችሁ ዛሬ ይለቀቃል። ነጋችሁ ዛሬ በትንቢት መንፈስ ይለቀቃል። የተያዘባችሁ ነገር በትንቢት መንፈስ ዛሬ ይፈታል። ሃሌሉያ! እግዚአብሔር ሲናገር ምድር ይናወጣል። አሜን።
ጫካው ይገለጣል ተራሮች ይዘላሉ ዛሬ እዚህ ቦታ የሚታወጀውን ምድር ትሰማለች አየሩ ይሰማል መናፍስቱ ይሰማሉ ሃሌሉያ ስሙ ይባረክ እኔ ስለዚህ ሀገር የሰማሁትን ነው የተናገርኩት እግዚአብሔር ግን ስለመጪው አመት ደሞ የተናገረው ድምጽ አለ ያ የውዳችን ድምጽ ዛሬ ሲወረወር ወደ የቤታችን ይገባል ይሄን ሚዲያ ያያችሁ ያላችሁ ወደ ቤታችሁ ይገባል ያ ድምጽ እናንተውን ባይገባችሁም በየወሩ ግን ይተረጎምላችኋል በትዳራችሁ በስራችሁ በህይወታችሁ በአገልግሎታችሁ ዛሬ የምትሰሙት ጥቅል ድምጽ በየቀኑ ይተረጎምላችኋል ዛሬ አዲስ አየር ወደ ቤታችሁ ይገባል አዲስ ነፋስ ወደ ቤታችሁ ይገባል የቀደመው ነገር የሚሽር ስናንተን የሚሽር ቀድሙን የሚሽር እግዚአብሔር ወደ ያዘላችሁ አዲስ ክልል የሚያስገባ የእግዚአብሔር ድምጽ ካርያም ወደ ቤታችሁ ይወረወራል የእግዚአብሔር ቃል እንደዚህ ይላል ትንቢተ ሆሴዕ ምዕራፍ 12 እንደዚህ ይላል ቁጥር 14 እግዚአብሔርም በነብይ እጅ እስራኤልን ከግብጽ አወጣ ዛሬ በሚመጣው ድምጽ እግዚአብሔር ከሆነ ነገር ያወጣቸዋል አሜን ከምን እንደሚያወጣቹ በነብይ አፍቶ ሰማላችሁ ግን አንድ ነገር እርግጥ ነው እግዚአብሔር ሰውን በነብይ እጅ ያወጣል አሜን እስራኤልን እግዚአብሔር ከነበሩበት ጠባብ ስፍራ የባርነት ቀንበር በነብይ እጅ ያወጣቸው በነብይ እጅ ተጠበቀው ይላል አመቱን የሚጠብቀን የእግዚአብሔር ቃል ይለቀቀልናል አሜን በዚህ 2014 አመት ለብዙዎቻችን የቁዘማን ነበርም ምክንያቱም እግዚአብሔር ብዙ አዲስ ጀማሬን አድርጎልናል አሜን እውነት ነው የምድራችን ፊት ጠውልጓል የኛ ግን ለምልሟል አሜን ምክንያቱ ደግሞ ለኛ የወጣ ልዩ ጸሃይ ስላለ ነው ይወጣልን የእግዚአብሔር ቃል ለምላሜን በውስጣችን አድርጓል አሜን ያለን ነገር መሞት አይደለም አዲስ ነገር አስጀምሯል